ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ፣ ጤናችሁ ይብዛ ይያልኩኝ። ትላንትና እንግዲህ አንድ መረጃ ይዘን ወጥተን ነበር። የ8ኛው ሺ ንጉስ ነኝ የሚለውን በላቻው ብዬን ይዘን ወጥተን ነበር። መጀመሪያ ብዙ ሰው ቀልዱን ነበር የሚመስለው፣ ነገር ግን ከቀልድ በላይ እንደሆነና ልጁ ሲሪየስ እንደሆነ ሁሉም ሰው በአሁን ሰዓት ተገንዝቧል። ይህ ደግሞ ለምን አላማ ይህን ነገር እያራመደ እንደሆነ ለማወቅ ለብዙዎቻችን ይረዳናል። ለማንኛውም ልጁ ለምን ታሰረ? የት ነው የታሰረው? ምንስ እየተደረገ ነው የሚለውን ነገር እንንገራችሁና ወደሚቀጥለው መረጃ ወስዳችኋለሁ። ልጁ የታሰረው እንግዲህ አዲስ አበባ ነው። አንድ ቃለ መጠይቅ አድርጎ ነበር ከአንድ አፍታ ሚዲያ ጋር። የታሰረውም እንግዲህ አዲስ አበባ እህተ ማርያም ቤት ነው። ከቃለ መጠይቁ እንደወጣ ቀጥታ ወደዛ ነው ያመራው። እዛ ሂዶ እንግዲህ ለጎዳና ተዳዳሪ ባለፈው እንደነገርናችሁ የተለያየ እርዳታ ይሰጣሉና ይህን ምግብ ሲያሰናዱ ሲያዘጋጁ ነው እዛው የታፈሱት ማለት ነው። እህተ ማርያም ፍጹም ይሄ የወረርሽኙን ህግ አታከብርም፣ ወረርሽኙም አለ ብላም አታምንም። በላቸው እንግዲህ ቀንደኛ የእሷ ተከታይ ነው። ሌላው በላቸው ነው እህተ ማርያምን የሚያዘው ወይስ እህተ ማርያም ናት በላቸውን የምታዘው? እሷ ቤት ነው እየኖረ ያለው፣ እሷን ነው እያገለገለ ያለው፣ የእሷን እምነት ነው እየተከተለ ያለው። ስለዚህ በእጅ አዙር እኔ እንደሚመስለኝ እንግዲህ እሷ ናት እያሽከረከረችው ያለችው። በጣም በሚያሳዝናችሁ ሁኔታ ልጁ መቀሌ ዩኒቨርሲቲ የሕክምና ተማሪ ነበረ። ውስጤ ደስ አላለኝም ብሎ ሜካኒካል ኢንጂነሪንግ መቀሌ እያጠና ሳለ የተለያዩ ገዳማት ሄጄ አንተ የ8ኛው ሺ ንጉስ ነህ ስላሉኝ ለዛ ስል ትምህርቴን ትቻለሁ። አሁን ሙሉ በሙሉ እንግዲህ ልጁ ልክ ራሱን እንደ 8ኛው ሺ ንጉስ እያየ የጎጃም ልጅ ነው። ከጎጃም ነው የመጣው፣ መቀሌ ሄዶ ዩኒቨርሲቲ የገባው። በዚህ ምክንያት ሙሉ በሙሉ ትምህርቱን አቋርጦ እንግዲህ እህተ ማርያም ቤት ገብቷል። በእጅ አዙር እሷ ናት እንግዲህ እየተቆጣጠረችው ያለችው። ከማበድም በላይ ነው። አንድ የድሃ ልጅ ብድግ ብሎ ትምህርቱን ትቶ የ8ኛው ሺ ንጉስ እሆናለሁ ብሎ የማይሆን ደግሞ እኮ 8ኛው ሺ ንጉስ ማለት ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ ይሄ ርትዕት ተዋህዶ የሚባለውን ፍጹም ከኢትዮጵያ ኦርቶዶክስ ቤተክርስቲያን የተለየ ሃይማኖት ነው እያራመደ ያለው። እሷ ቤት ነው ቁጭ ብሎ ያለው አሁንም። በዚህ ምክንያት እንግዲህ ትላንትና ታስሯል። ብዙ ጊዜ ያው ወሬው ሲናፈስ ብቻው እንደታሰረ አድርጎ ነው እየተናፈሰ ያለው፣ ነገር ግን ያ ውሸት ነው። 15 ሆነው ነው የታፈሱት። መንግስት የሚለውን ይሄ ርቀት መጠበቅ ያለ በሽታውን ለመከላከል የወጡትን ህግጋቶች በትክክል መጠበቅ ስላልቻሉ በዚህ ምክንያት ነው ፖሊስ መጥቶ ያፈሳቸው። እና ምንም ሌላ ነገር የለውም፣ ፖለቲካዊም ሆነ ምንም ሌላ የሆነ ወገንተኝነት የለውም፣ ግልጽ የሆነ ይሄን ህግ ስላልተከተሉ ነው ብሏል ፖሊስ። ስለዚህ በቅርቡ እንግዲህ ይፈታል ብዬ አምናለሁኝ። ለማንኛውም ልጁ የሚያወራው ነገር ሲሪየስ እንደሆነና በደንብ ውስጡ እንደሚያምን እንድትረዱ ነው ዋነኛው የዚህ ቪዲዮ መልእክቴ። ወደሚቀጥለው መረጃ ስወስዳችሁ ዛሬ በአዲስ አበባ ጃን ሜዳ ገበያ በህግ አስከባሪዎች እና በገበያተኞች መካከል በተፈጠረ ግጭት እንግዲህ የሰው ህይወት እንዳለፈ ሰምተናል። ይህን ወረርሽኝን ለመከላከል በወጣው ህግ መሰረት ያው አትክልት ተራ ከፒያሳ ወደ ጃን ሜዳ መቀየሩ ይታወቃል። ዛሬ እንግዲህ ረፋዱ ላይ በጃን ሜዳ አትክልት ሸማቾች በመሸጥ ላይ እያሉ ደንብ አስከባሪዎች የሻጮቹን ለማስነሳት በሚሞክሩበት ወቅት በተፈጠረ አለመግባባት ከሁለት ሰው በላይ እንግዲህ ህይወቱ እንዳለፈ ሰምተናል። የአካል ጉዳት የደረሰባቸው ሰዎችም እንዳሉ ኢትዮኤፍኤም ዘግቧል። የአዲስ አበባ ፖሊስ ስፍራውን ተቆጣጥሮ በአሁን ሰዓት ሙሉ በሙሉ አረጋግቶታል ማለት ነው። ሁኔታው ለምን ተፈጠረ፣ ምክንያቱ ምንድነው የሚለውን ደግሞ ፖሊስ በማጣራት ላይ ይገኛል። ያው እንግዲህ
ለሞቱት ነፍስ ይማር ይያለ ለቆሰሉት ደግሞ ፈውሱን ፈጣሪ ሰጣቸው ዘንድ እንማጸናለን። እንግዲህ ይሄን ለነነግራችሁን የመጣነው አዲስ አውቶሽነን ሼር ሰብስክራይብ ላይክ አድርጉ በያላችሁበት ጤና ይስጥልኝ።